ጉባኤውን በንግግር የከፈቱት የጋራ ምክር ቤቱ ሰብሳቢ አቶ ሰለሞን አየለም ውስጣዊ አንድነትን በማጠናከር ለሀገር ሰላምና ሁለንተናዊ እድገት የፖለቲካ ፓርቲዎች መስራት እንዳለባቸው ገልጿል። ኢትዮጵያ ሀገራችን ብሔር ብሔረሰቦች አንድነት ሰላምና እድገት ተጠናክሮ እንዲቀጥል ሁላችንም የፖለቲካ ኃይሎች ከመቼውም ጊዜ በላይ በአንድነትና በሰለጠነ ዲሞክራሲያዊ አካሄድ በመንቀሳቀስ የሀገራችንን የፖለቲካ ሲነሚህዳር አሁን ከሚፈታተኑት ተግዳሮቶች የማላቀቅና በሀገራችን ህዝቦች ይሁንታና ፍቃድ ብቻ የመንግስት ስልጣን የሚያዝበትን ስርዓት እውን የማድረግ ኃላፊነት በዚህ በጋራ ምክር ቤቱ ላይ ተጥሎብናል። የጥላቻ መንፈስን በማስወገድ ከሚያራርቁ ጉዳዮች ይልቅ በሚያቀራርቡ ጉዳዮች ላይ ጠንካራ መሰረት በማስቀመጥ ሀገርን በጋራ ማሻገር ያስፈልጋል ብሏል። በዚህ የጋራ ምክር ቤት የተገናኘን የፖለቲካ ኃይሎች የሀገራችን ፌደራላዊና የህዝቦች አብሮነትና ሀገራዊ ትስስር በተለመደው የስሙላና የኢኔ አውቀልሃለሁ የሚል አሮጌ አስተሳሰብ ሳይሆን በህዝቦች ይሁንታና ፍቃድ ብቻ የሚመራ ሀገራዊ አንድነትን በጽኑ መሰረት ላይ የመገንባት ኃላፊነት ተጥሎብናል። በመቻቻል ላይ የተመሰረተ የፓርቲ አደረጃጀቶችን በማጠናከር ሁሉን ያሳተፈ ስራ መሰራት እንዳለበትም አሳስቧል። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድር የመስተዳድር ተወካይ አቶ መስፍን ተስፋዬ ክልሉ በፓርቲዎች መካከል መቻቻልን እና አንድነትን በመፍጠርና በጋራ የመስራት እሳቤም በመያዝ ድጋፍ ያደረገ መሆኑን አስታውሰው በቀጣይም ድጋፉ ይቀጥላል ብሏል። የጋራ ተፎካካሪ ፓርቲዎችን በክልላችን የተቋቋመው አንካራ እንዲሆኑ የሚያስፈልጋቸው ማንኛውም ድጋፎች የክልሉ መንግስት ከዚህ ቀደም ሲያደርግ እንደነበረው ሁሉ አጠናክሮ የሚቀጥል ይሆናል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ ወይዘሮ ደስታ ጥላሁን በበኩላቸው ምክር ቤቱ ወጣቶችን፣ አካል ጉዳተኞችንና ሴቶችን ባሳተፈ መልኩ የሚሰራ ከመሆኑም ባሻገር በተለይ በጋራ ምክር ቤቱ አስፈጻሚ አካላት ውስጥ የሴቶች ተሳትፎ ማሳደግ ያስፈልጋል ብሏል። ልምድ ልውውጥ እነሱን የማጠናከር ስራ እንሰራለን። ውሳኔ በሚሹ የሀገሪቱ ጉዳዮች ላይ ተሳትፎ ማድረግ ይገባናል። እንደ ፖለቲከኞች በሀገሪቱ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና በወቅታዊ የሰላም ማስፈን ሂደቶች ላይ የየበኩላችን አስተዋጽኦ ማድረግ ተተኪ የሌለው ሚናችን ነው። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ተፈጥሮ የቸረችውን ሀብት በመጠቀም ሊሰራ እንደሚገባም አሳስቧል። በጣም የሚገርመው ይሄን የመሰለ መልክዓ ምድር በተለይ የእናንተ አካባቢ ሳይ በጣም ነው በተፈጥሮ የተደነኩትና የምስራቅ ጉራጌ ዞን ምክር ቤት አራተኛ ዙር 11ኛ አመት የሥራ ዘመን አንደኛ አስቸኳይ ጉባኤውን አካሂዷል። የዞኑ ምክር ቤት ዋና አፈ ጉባኤ አቶ እንዳልካቸው ጌታቸው ከነባሩ ጉራጌ ዞን ጋር የሀብትና ሌሎች ክፍፍሎች ሳይደረግ በመቆየቱ የምክር ቤቱ ጉባኤ ሳይካሄድ መዘግየቱን ገልጸዋል። የጉራጌን አንድነት የላቀ ግምት ቦታ በመስጠት በቤተሰብ ህግ መሰረት ያለምንም ኮሽታ የሰው ኃይል፣ የበጀት፣ የተሽከርካሪ፣ የሀብትና ዕዳ ክፍፍል በሰላማዊ መንገድ በአራቱም መዋቅሮች የክፍፍሉ አብዛኛው ስራ ተጠናቆ የዛሬ አስቸኳይ ጉባኤያችን ቢዘገይም ለመሳካቱ ትልቅ መነሻ ተደርጎ ይወሰዳል። ቀሪ የሀብትና የቁሳቁስ ክፍፍሎች በተጀመረው አግባብ በፍጥነት እንዲጠናቀቅ ማሳስበዋል። ዞኑን ለማጠናከር የሁሉም አካላት ተሳትፎ ማድረግ እንደሚገባም ገልጸዋል። ጉድለቶች ይኖራሉ። ይህን ጉድለቶች ደግሞ የሚሳካው የህዝቡ ዳይ ባለ ሀብቱ እንዲሁም የመንግስት ጥንካሬና ቅንጅት አጠናክሮ በመሄድ ነው እና ህዝቡ በየአካባቢ ያሉትን ችግሮች እንደገናም ደግሞ ዞኑ አዲስ መሆኑን ደግሞ የበለጠ የሁሉን ድጋፍ የሚሻ በመሆኑና መንግስትም ከምክር ቤት አባሉ የሚነሱለትን ጥያቄዎች በአግባቡ ተረድቶ ፈጣን ምላሽ እንዲሰጥ ያስችላል ብዬ ገምታለሁ። የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን ነባሩ የጉራጌ ዞንና አዲሱ የምስራቅ ጉራጌ ዞን በጋራ በመሆን ለማዕከላዊ ኢትዮጵያ ክልል ማቋቋሚያ የሚሆን 91 ሚሊዮን ብር በላይ ሀብት ማሰባሰብ መቻሉን ጠቅሰዋል። በበጀት ዓመቱ ከ18000 ሄክታር በላይ መሬት በማረስ በተለያዩ ሰብሎች ለመሸፈን ታቅዶ እየተሰራ መሆኑን ያነሱት ዋና አስተዳዳሪው በመደበኛ መስኖ እንዲሁም በበጋ መስኖ ስንዴ ለማልማትም መታቀዱን እንዲሁም አጠቃላይ መደበኛ መስኖአችን እቅድ 26676 ሄክታር መሬት ታቅዶ የሚለማ ይሆናል። የበጋ መስኖ ስንዴ እንደኛ አካባቢ የተሻለ ኤክስፔክቴሽን ያለው አካባቢ ነው። ለዚህም 1722 ሄክታር ለማልማት ግብ ተጥሏል።
يهبرت سبون نورو مياشاشلو مهبراوينا إيكونومياوي تتك أمينتي ميارغاقتو تقباراتلاي بتكرتي سراليالوت يزون وان ناستداداري أتو مصطفى حسن يوتاتو سرات نتشقر لمك أنسم قبتت الوال بلوال ببجتامتو كمدبنيانا كمازاقاجا بيتايا قلقلوت كأند بيليان بربالاي قبيل مسبسب متاك أدو من ديهم متاكالاي عند بيليان عند متوار بامس مليان زد إمتو هاي أولا تشي سدس متو عام سابر إيسابا سابال تبلو كمتا دروان ليلا متو سلاس عرات مليان عام سمتو عصر شيو بلا سلسا سمنت براس تراتي مي سبسب قد تنيا لونو تاكس قبيو شكمونو قبي كالا جو درشا ما سالتك تو كمتا دروان ليلا ولد مليان ولا متو سلاس منت عراتي شكبر كفايوج ولد تاكس انتقابو يا أكابابيو سلامنا ستتا بزلك إتاو بمارغاقت إيدت هلوم يدرشون ليوت أندمي قبام وان ناس تداداريو ملك تاستال الفوال تدقاك فان كسران سلام هنيتا أهون باللو أتاك علاي كللونا فيدرال منغست بيازو أقوى كهزبو غارو يتير رغنو نعم أكابي هزبو يتار رغنا الهزبو رمو سفرون ديت أبك يكومنتي بوليسينغ سراي سرانو ميليشاو ፖሊሱ መደበኛ ሁሉም ተደራጅቶ ሁሉም ህዝባዊ ሰራዊት ያደረጃጀን ጎን ለጎን ደግሞ የኦፕሬሽን ስራ ከፌደራል መንግስት ጋር እየተሰራ ያለበት አግባብ አለ እና በጥቅሉ እዛ አካባቢ ያለው አሁን ያለው ፕሮሚሲንግ ነገር ስለላለ ባጭር ጊዜ ይፈታል ተብሎ ይጠበቃል በእኛ ብቻ የሚሰራ አይደለም እኛ ግን የበኩላችንን ጥረት እያደረግነው በዚያ አጋጣሚ ጥሪ ማረጋው የሚመለከታቸው ባለድርሻ አካላት ሁሉ እዚያ አካባቢ ቀጠናው ሰላም እንዲሆን እስካሁን እንዳደረጋችሁ ቀጣይም ከጎናችን እንድትሆኑ በዚያ አጋጣሚ ጥሪያና አቀርባለሁ በጉባኤው የተሳተፉት የዞኑ ምክር ቤት የኢኮኖሚ ዘርፍ ቋሚ ኮሚቴ አባል ወይዘሮ ሐረገወይን ሰይፉ እንዲሁም የምስራቅ ጉራጌ ዞን የብልጽግና ፓርቲ ያደረጃጀ ዘርፍ ኃላፊው አቶ ሐሰን ከድር የምክር ቤቱ አባላት ተገቢውን ክትትልና ቁጥጥራቸውን በማጠናከር ለውጤት ሊተጉ እንደሚገባ ገልጸዋል እነዚህ ምክር ቤቶችን ክትትልና ድጋፎችን ስናደርግ በጉድለት ያየናቸውን ነገር በጉድለት እንዲሞሉ እንዲስተካከሉ እና በተስተካክሎ የተሰሩት ነገሮች ደግሞ በጥንካሬ ያየናቸውን ደግሞ ተጠናክሮ እንዲቀጥሉ የሚል አስተያየት ነው የምንሰጠው የጎደለውን ደግሞ አስፈጻሚውና እኛ ሆነን እንዲሁም ተጠቃሚ ማካለ ጋር የተጓደለውን ተስተካክሎ እንዲቀርብ ምክትትልና ድጋፍ ነው የምናደርገው ህዝቡን ለረጅም አመታት ሲጠይቀው የነበረው በቅርብ አገልግሎት የማግኘት በቅርብ ፈጣን ሆነ ቀልጣፋ አገልግሎት የማግኘት ከማሰብ አንጻር እንደመሆኑ መጠን የተቀላጠፈና ድሮ ከሚያገኙ አገልግሎት የተሻለ አገልግሎት እንዲያገኝ የምክር ቤት አባላቱ ስራ መስራት አለባቸው አስፈጻሚው አካል ከነበረበት በተሻለ ሁኔታ አገልግሎት መስጠት አለበት ምክር ቤቱም ይሄን ስለመፈጸሙ ደግሞ ክትትልና ድጋፍ ቁጥጥር ማድረግ አለበት ብዬ አስባለሁ